ይህ አዋዜናው! የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ ችሎት የመምህር ግርማ ወንድሙን የዋስ መብት አክብሮ ከስር እንደለቀቃቸው ተሰማ የዜናው ምንጭ ፋና ብሮድካስቲንግ ኮርፖሬት እንደዘገበው የ54 ዓመቱ አጥማቂ ኤግዞርሲስት በ50 ብር ማስያዣ ነው የተፈቶች መምህሩ ዛሬ ችሎት የቀረቡበት ጉዳይ አንድ ግለሰብ ቤቴን እንድሸጥ ባሳደሩብኝ መንፈሳዊ ጫና የተነሳ ባለ 400 ካሪ ሜትር ቅጥር ግቤን በርካሽ በ800 ሽብር ጣልኩት ያም ሆኖ ብሩን እንዲበዛል በጸሎት ልባርክ ብለው ከተቀበሉኝ በኋላ ዘጉኝ ውጭ አገርም ሄዱ ይህን ጊዜ አታለሉኝ ማለት ነው ብዬ ወደ እናንተ ዘንድ መጣው በማለት ለፖሊስ ባመለከቱት መሰረት ነበረ የተያዙት በወቅቱም መምህር ግርማ አመት ከሰባት ወር ጠብቆ ፍርድ ቤት ስላቆማቸው ከሳሽ የሰጡት ምላሽ ይህን ሰው ቀይውን ጥቁር ከዚህ በፊት አይቸው አላውቅም ከጀርባ እየተሰረብኝ ነገር ነው ብለው ነበር የሞኖፖሊስ ተጨማሪ ምርመራ ላድርግ በማለት ሰባት ቀን ተፈቅዶለት ቢቆይም በቀጠሮ ቀን ቤታቸውን ፈትሾም ሰባት ሲም ካርድ ስላገኘው በውስጡ የያዘውን መረጃ እንዲተነተንልኝ ለኢትዮጵያ ቴሌኮም መስሪያ ቤት ልኬ መልስ እየጠበቅኩ ስለሆነ በእስር ቆይተው ተጨማሪ የምርመራ ቀን ይሰጠኝ በማለት ባቀረበው ጥያቄ መሰረት ሌላ አምስት ቀን ተጨምሮለት እስከ ቆይቶ ነበረ ዛሬ በችሎቱ ፊት ከሳሽ ፖሊስና ተከሳሽ መምህር ግርማ ከነጠበቃቸው በቀረቡበት ዳኞች ለፖሊስ ጥያቄ አቀረቡ ፋና እንደዘገበው ከችሎቱ በተሰጠ ጊዜ ምንሰራ ምንስ ይቀርሃል ፖሊስ የሰጠው ምላሽ ፋና እንደዘገበው ከሆነ የሚከተለው ነው የሲም ካርዶቹ የያዙትን መረጃ ለማግኘት ደብዳቤ አለው። ነገር ግን ከኢትዮ ቴሌኮም ቅርንጫፍ መረጃዎች ወደ ዋናው ቋት ያልገቡ በመሆኑ ከዋናው መስሪያ ቤት ማጠቃለያ ይቀረኛል እንደዚሁም የተጠርጣሪው አንድ ግብራብር ለመያዝ እየተደረገ ያለው ክትትል በሂደት ላይ ነው አለና እነዚህንና ሌሎች ተያያዥ የምርመራ ስራዎችን ለማስቀጠል እንዲያመቸው ተጨማሪ 14 ቀን እንዲሰጠው ጠየቃ ይህን ጊዜ የተጠርጣሪው ጠበቃ በወገናቸው ጊዜ የተሰጠው ባለፈው ቀጠሮ ከኢትዮ ቴሌኮም የሚመጣውን ውጤት ለመጠባበቅ ብቻ በመሆኑ ፖሊስ በዛሬው ቀጠሮ በዚህ ረገድ ምንም የሰራው ስራ የለም ብለዋል እንደዚሁም አሉ ጠበቃው ፍርድ ቤቱ ተጨማሪ ተጠርጣሪ ለመያዝ በባለፈው ቀጠሮ ተጨማሪ ጊዜ አልፈቀደም ሲሉ አስታውሰዋል እናም አንድን ተጠርጣሪ አስሮ ሌላ ተጠርጣሪ ማፈላለጉ ህጉ እንደማይፈቅድና ደንበኛችን የተጠረጠሩበት ወንጀልም የዋስትና መብት የሚከለከለ ባለመሆኑ በተመጣጣኝ ዋስትና ደንበኛቸው እንዲለቀቁላቸው ሲሉ አመለከቱ ፍርድ ቤቱም ግራርቅና ቀኙን አዳምጦ የፖሊስን አቤት ታውድ ቀበማድረግ በማድረግ 50 ብር ራስ ይዘው ከእስር ይለቀቁ ሲል ትእዛዝ ማስተላለፉን ፋና ዘግቧል ቤቴን ሸጥኩት ተታልዬ ብሬን አጣው አስባረኩኝ ብዬ በማለት ክስ የመሰረቱት በላይነ ከበደ የተባሉ የካ ክፍለ ከተማ ነዋሪ መሆናቸው ይታወቃል እኚህ ነዋሪ መምህር ግርማን በምን እንዳስፈራሯቸው ሲገልጹ ከፖሊስ ሰነድ እንደተገለጸው ማለት ነው እስከ ጥር 3 ዓ.ም 26 ለቀባት ወጣ ሬሳ ይወጣል ብለውኝ ነው ማለታቸው አይዘነጋም ግለሰቡ ወደ ፖሊስ ለማመልከት የመጡት ከአንድ ዓመት ከሰባት ወር በኋላ በ 207 መጋቢት ወር እንደነበረ ፖሊስ በገዛ ሰነዱ ማመልከቱ የሚታወስ ነው መምህር ግርማ ወንድሞ በሀገር ውስጥና ከሀገር ውጭ በሚገኙ በ10 ሺወት ምናልባትም በመቶ ሺዎች በሚቆጠሩ የኦርቶዶክስ ምዕመናን ዘንድ በመንፈሳዊ ሀኪምነት የሚታምንባቸው መምህር መሆናቸው ይታወቃል ይህ አዋዜ ነው